የፕሮጀክቶች ዋና አላማ በነገራችን ላይ መንግስት የማይሸፍናቸውን ነገሮች መሸፈንና ማገዝ አይነት ነገር ስለሚሆን እኔ ጥሩ ነው በደንብ ከሰራንበትና በስልጠናውን በደንብ እየተሳተፍነ ችግሮችን እየለየን እነዚያ ፍላጎቶች እንዴት ሊለዩ የሚችሉ ከተለዩ ፍላጎቶች ደግሞ በቅደም ተከተል ሲቀመጡ የትኛው የገዘፈ እንደሆነ በተቀመጠበት አግባብ መሰረት ደረጃ በደረጃ ከትልቁ ፍላጎት ተነስቶ ወደ ታች የሚመጣ አይነት አሰራር ይመስለኛል። ለምሳሌ በትምህርት ተቋማት ላይ ይማሩ የነበሩ ተማሪዎች ቢሰባሰቡና የዚያን ማህበረሰብ ችግር ቢያውቁ ከእነዚያ ማህበረሰብ የሚገኝ ሀብት አለ፣ ያለ ሀብት ወደዚያ ማህበረሰብ ወዳነሳው ፍላጎት ለማሟላት ያግዛል የሚል ሀሳብ ይመስለኛል። ለወረዳችን መንግስት ለማይሸፍናቸው ፕሮጀክቶች ወይም ፍላጎቶች ልግባት የሚሆን ፕሮጀክት ነው ብዬ ነው የምወስደው። በቀጣይ ቅድምም ማብራሪያው ላይ እንደተገለጠው በዝርዝር ስጠራ ስል ደግሞ የተረዳል እየተረዳ ስሌ በርካታ ችግሮች ስለሚኖሩ ያን ለይተን በቅደም ተከተል አስቀምጠን ፕሮጀክቱ በሚያግዘው ጉዛበር ስገዛ መሰረት ማህበረሰቡን አሰራር የምንሰራበት አሰራር ለወረዳችን ጥሩ ፕሮጀክት ስለሆነ ቀጣይ በስልጠናም ደግሞ እያዳበር የሆነ ግንዛቤ እየጨበጡበት ሂደት ስለሆነ ጥሩ ምድል ነው። ከተጠቀምንበት ጥሩ ነው የሚል አስተያየት ለመስጠት ነው። መረዳት ያለብን ይሄ ፕሮግራም የመንግስት ፕሮግራም ነው የሚለውን ነገር መያዝ አለብን። ስለዚህ መንግስትን በተመረጠ ሁኔታ በፊት መንግስት ይሰራው የነበረው ግን በሚፈለገው ልክ የደረሰ ካለመሆኑ ጋር ተያይዞ እነዚህ በጎ አድራጎትና ማህበራት ገብተው ማገዝ አለባቸው በሚል ድርሻቸውን እንዲወጡ የተደረገ ካልሆነ በስተቀር ትልቅ ሀብት ግን ህብረተሰቡ ጋር በጉልበትም በገንዘብም ያለ ከመሆኑ ጋር ተያይዞ ግልጽነት እየተፈጠረ ህብረተሰቡ በራሱ ተጠያቂ እንዲሆን ለማድረግ ግልጽነትና ተጠያቂነት በሚል ሲሰራ የነበረ ነበረ። ይሄ ፕሮጀክት ከትውውቁ ላይም እንደተረዳ ነው አስፈጻሚውንና ህብረተሰቡን ወይም ተገልጋዩን ሊያገናኝ የሚችል ነው ማለት ነው። አሁን ህብረተሰቡ መንግስት ነው አይደል ተጠያቂ እያደረገ ያለው ሁሉም ችግሮች ከትንሽ ችግር ጀምሮ እስከ ትልቅ ችግር ማለት ነው። ለምሳሌ በየሰፈሩ ውሃ ተገንብቶለታል አነስተኛ የጆዋ ጉድጓድ የጅ ፓምፕ ማለት ነው። ግን ስንቱ ነው አገልግሎት የሚሰጥ ብለን ብንል ደግሞ አብዛኛው በሚባል አገልግሎት አይሰጥም። ግን ይሄ ማን ችግር ነው እያደረገ ያለበት ሰው የመንግስት ችግር ነው የውሃ ጽፈት ቤት ችግር ነው ይሄ አልተሰራልኝም አልተጠገነልኝም እያለ ነው። ግን ይሄን ኃላፊነት ህብረተሰቡ እንዲወስድ የሚያስችል ፕሮጀክት ነው ማለት ነው። ስለዚህ ህብረተሰቡንም በተነጻጻሪ መንግስት ተጠያቂ እንደሆነ ሁሉ ህብረተሰቡም ራሱ ተጠያቂ የሚሆንበትን አሰራር ህብረተሰቡን የሚያስገነዝብ ነው ማለት ነው። ስለዚህ ለኛ ትልቅ አቅም ነው የሚለውን ነገር በተገቢ መንገድ መረዳት አለብን ነው ተረድተናልን ብዬ አስባለሁ። ማህበራዊ ተጠያቂነት ስንል ምን ማለታችን ነው ሲባል አሰራሮቻችን አሉ፣ ዘዴዎቻችን፣ አቀራረቦቻችን በማጠናከር የትኛውን መስሪያ ቤት አሰራር አለ አይደል? የትኛውን መስሪያ ቤት የአሰራር ዘዴ አለ፣ የትኛውን መስሪያ ቤት ደግሞ የሚሰጥበት አቀራረብ አለ። ግን እነሱን አገልግሎቶች ጥራታቸውን በጠበቀ ፍትሃዊ በሆነ መንገድ ውጤታማ ግልጸኝነትና ተጠያቂነት በተላበሰ መንገድ እንዲቀርብ ማስቻል ግልጸኝነት ተጠያቂነት በተላበሰ መንገድ መሰራቱን ያሳይ የሚችል ነው። በአጠቃላይ የእድገት ተኮር ሴክተሮች አሰራርን መደገፍ ነው። ማህበራዊ ተጠያቂነት ቅድም እንሳ ሀሳቡን አይተናል። ተጠያቂነት የሚሆን ለብቻው ስናይ ባለስልጣናት እና አገልግሎት ሰጪዎችን የሚመለከት ሆኖ እነዚህ አካላት ስለሚወስዷቸው እርምጃዎች እና ውሳኔዎችን ማብራሪያ እንዲሰጡና ኃላፊነት እንዲወስዱ የሚያስገድድ መስፈርት ተደርጎ ይወሰዳል። ስለዚህ ተጠያቂነት ባለስልጣናቱና አገልግሎት ሰጪዎች ጋር ያርፋል ማለት ነው። ጠያቂዎቹ ደግሞ ማን ይሆናሉ? የምናገለግለው ምን ህብረተሰብ ነው የሚሆነው ማለት ነው። ስለዚህ ባለስልጣናትና አገልግሎት ሰጪዎችን የሚመለከት ሆኖ እርምጃዎቻቸውን፣ ምርጫዎቻቸውና ውሳኔዎችን ማብራሪያ እንዲሰጡ ለወሰዱት እርምጃ ለወሰዱት ያንን ሲፈጽሙ ምርጫቸውና ውሳኔዎቻቸውን ማብራሪያ የሚሰጡበት እንዲሁም ኃላፊነት የሚወሰዱበት ነው። ለዚህ ማብራሪያ ተጠያቂነት ባለስልጣናትን ተጠያቂ መሆናቸውን የሚገልጽ የሚያሳስብ ነው። ስለዚህ በአቅርቦት ክፍል እና በፍላጎት መካከል ያለው ቀጣይነት ያለው አሰራር ነው ማለት ነው። ጠያቂ አለ፣ ተጠያቂ አለ ማለት ነው። ስለዚህ የሁለቱ አገልግሎት ሰጪ ፕላስ አገልግሎት የሚፈልገው ፍላጎት ያለው ሰው መካከል ያለው ቀጣይነት ያለው አሰራር ነው። ስለዚህ ይህ ስራ ያን ጊዜ ተግባር ብቻ አይደለም፣ ሁሌም ይቀጥላል ማለት ነው።